እንዴት አመሻችሁ? እግዚአብሔር አምላካችን ባርኮና ቀድሶ ስለሰጠን ክብር ምስጋና ይግባው። እዚህ እያንዳንዳችን የተጠራነው በራሳችን ፍላጎት ሳይሆን ጌታ ልጆቹን አስቦ እናንተ ደግሞ እንድትረዱ በእሱ አምሳያ ስለተፈጠራችሁ በየቤቱ ያሉ ተስፋ የሌላቸውን የጨለመባቸውን ብርሃን ሆናችሁ እየደገፋችሁ ያላችሁትን ልጆች ውስጥ የተሰባሰቡ ተነጋገሩ ብሎ ተመርጣችሁ ስለመጣችሁ እንኳን ደሳላችሁ። ዛሬ በመሀላችን በጣም ምንወዳት ደግ ሩሩ ለሰው አዛኝ ደራርቱ ቴስሎች ደራርቱ በእውነት ነው። ስለ ህፃናት ስለ አርያኖስ ጊዜ የክብር እንግዳ እንሆናለን። እናሷ መስማት አትችልም፣ ሁሌ ታለቅሳለች፣ የመናገር አልችልም ትላለች። እና ያላት ልብ በጣም በጣም የሚገርም ነው። የሚገርማችሁ እናንተ ጋር ካልከናል፣ ደውለናል። ደራርቱ ግን እዛ ትላንት ነው የደወልኩላት፣ እባክሽ ነልን ስላት መለመን የለብኝም፣ የኢትዮጵያ ህፃናት ችግር የኔ ችግር ነው፣ ካርዱ አልፈልግም እመጣለሁ ብላ ዛሬ ቢዚ ወደ አስታውሳለሁ ብያት ሳለው ራሱ አደውላ እየመጣሁ ያለችኝ ነው። ባካት እዚህ ያላችሁ ሁሉ ምንወዳችሁ አርቲስቶቻችን፣ ታዋቂ ሰዎች፣ የንግዱ ህብረተሰብ፣ ከተለያየ ቦታ የመጣችሁ በተለይ በተለይ ዲያስፖራዎች በጣም በጣም እንወዳቸዋለን። ብሩ ከዲሲ ንግስት፣ አሁን የክብር እንግዳ ገስት ስፒከራችን፣ በጣም የገርም ሰው ነው የምጋብዝላችሁ። ከዱባይ የዛጎል ሬስቶራንት ባለቤት የምንጊዜም ደጋፊያችን ዱባይ ድረስ እኔም በመጥፋት ፈንድሬዝ የምታደርግ አሁን ትልቅ ፕሮግራም ያሰበች እህታችን ሚስጥራን በመሀላችን ትገኛለች። ቤቲ በጣም እንወድሻለን። ልጆቿ እኛ የዛሬ ዓመት ሲያትል ከመሲ ጋር አርቲስት መሲ ጋር ሲያትል ነበርን። የሲስተር ንግስት በኋላ ንግግር የሚያደርገው እና የቤቲ ልጅ ቦክስ ይዘው በስታዲየም ትልቅ ብር ያሰባሰቡ ህፃናቶች መሀላችን ይገኛሉ። በጣም በጣም እናመሰግናቸዋለን። ከሆላንድም መሀላችን እንግዳ ይገኛል። በተለያየ ቦታ የመጥተዋሉ። በተለይ በተለይ ትልቅ እንግዳችን አቶ ተስፋ ተነስተው ብትተዋወቁ ደስ ይለኛል። ብዙ ጊዜ እንጆን እያፈላለገ ሲገኝ እኔ ሲፈልግ እኔና መሲን ሲያትል ያገኘናል። እኔና አርቲስት መሲ ሲያትል መድረኩ ላይ ንግግር ካደረግን በኋላ መጥቶ በጣም የሚገርም ነው። እኔ ኢትዮጵያ ውስጥ ሀገሬን መርዳት ፈልግ ነበር፣ በቃ ከሜዲጅር ጋር መስራት ፈልጋለሁ፣ የልጆን ብዙ ሰው ወይ ብሎ ነግሮኝ ነበር ብሎ ተስፋውን ዲሲ ወዲያው በወሩ ጠርቶን ከ300,000 ብር በላይ ፈንድ በማሰባሰብ 30 የኢትዮጵያውያን ዲያስፖራ አርቲስቶችን ጋብዞ ፈንድሬዝ በማድረግ እንደዚሁም ደግሞ ከመቶ በላይ ልጆች ስፖንሰር እንዲደረጉ ያደረገ ታላቅ ወንድማችን ነው እና አሁንም በሴፕቴምበር ላይ ትልቅ ፈንድሬዚንግ አስበዋል። ሞቅ ያለ ጨብጨባቸው። እዚህ ያላችሁ ከተለያየ ኮሌጅ፣ ዩኒቨርሲቲ፣ ከተለያየ ቦታ የመጣችሁ ሁላችሁ እዚህ ምናችሁ የቤልጆ ቤተሰቦች በጣም እናከብራችኋለን፣ በጣም እንወዳችኋለን። ደራሲያን ደራሲዎች አላችሁ፣ ሰዓሊዎች አላችሁ፣ ከዋንያን አላችሁ፣ ድምፃውያን አላችሁ። በጣም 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 እናመሰግናለን። ልጆች ስፖንሰር አድርጎ በዘላቂነት የሚረዱ አርቲስት ሰደንያ፣ አርቲስት ቲጂ ግርማ፣ አርቲስት ጸጋይ ሽቱ ከአርቲስቶች እዚህ ያላችሁ ልጆች ስፖንሰር የምታደርጉ ቤተሰቦቻችን ናችሁ እዚህ የተገኛችሁ በጣም በጣም እናመሰግናለን። በተለይ በተለይ ደግሞ 25ኛ ዓመታችንን ስናከብር በጣም ብዙ ብዙ ተሸላሚዎች አላችሁ። ለሜንጆ ትልቅ ድጋፍ ያደረጋችሁ ትልቅ ድጋፍ ያደረገልን የአዋሳ የአረጋውያን ማዕከልን ስንሰራ
350,000 ብር ዲዛይኑ ገንዘብ የለም ብለን ተስፋ ስንኖር አርክቴክት አሰፋ ገበየሁን ያለው ብሎ በነፃ ይሰራለን። ታላቅ ወንድማችንም መሀላችን ይገኛል። እያንዳንዳችሁን በጠራዚ በጣም ብዙ ለሜሪጆን ድጋፍ ያደረጋችሁ ናቸው የተሰባሰባችሁ በጣም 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 እናመሰግናለን። የቦርዱ ምክትል ሊቀመንበር አቶ አማረ በጣም ለእንጀት ድጋፍ እያደረገ የሚገኝ በእውነት ነው የምላችሁ። ይህን አይደለም ሜሪጆን ለ2000 ህፃናቶች ከ20000 ደብተር በላይ በየአመቱ እንድንገኝ ያደረገ 100000 ህፃናቶች በመሆረ ስቴት እንዲረዱ በየካቲት ወረቀት ፋብሪካ እንደዚሁ እሳቸው በሚሰሩበት 120 ልጆች እንዲረዱ ያደረጉ ሌሎችን ካምፓኒ በመቀስቀስ ትልቅ ስራ እየሰሩ ያሉ የዛሬው የኛ የክብር እንግዳ ናቸው። አቶ ማረባክ ውቀለ ሁላችሁንም እናመሰግናለን። ይህንን እያልኩ ዛሬ እንዲህ በአማረ እንድንገኝ ያደረገ የካፒታል ሆቴል ባለቤት አቶ የማነ የሚገርም ነው። እኛ ጋር 6 ልጆች ነገር እንደዚሁም ይህንን ችግር መተን ስናወራ የእናንተ ችግር ብቻ አይደለም ይህ ችግር የእኛም ብሎ ለ500 ሰው እራት በነፃ አዳራሽ ነው በነፃ ቤታችሁ ነው ኤኒታይም ነው የፈቀደልን የካፒታል ሆቴል ባለቤት አቶ የማነ በጣም እናመሰግናለን። ሁላችሁንም የምደግፉን ሁሉ ስማቸውን ጠርቼ መግለጽ አልችልም። እያመሰገንኩን እግዚአብሔር አምላክ ለህፃናቱና ለአረጋውያን ስለደረሳችሁ በኑሯችሁ በስራችሁ በሁሉ እግዚአብሔር አምላክ የልጆቹ አምላክ ይጠብቃችሁ እያልኩኝ የዛሬው ፕሮግራም ላይ 3 ታላላቅ ሜሪ ጆይ ከ20 ዓመት ጀምሮ እየረዱ ያሉ 3 ሰዎችን እናከብራለን፣ እናመሰግናለን። ሰርቲፊኬት የሚሰጣቸው አሉ። ይህንን እያልኩ እንግዲህ ዋና አላማው ብዙ ተማሪዎች ትምህርት አጥተዋል። በጣም የሚያሳዝነው የዛሬ አመት በፊት አንድ እናት በተደጋጋሚ ልጆቿ ያለ ምሳ ወደ ቤት ትልካለች። በመጨረሻ ግን ልጆቿ እያለቀሱ እየተወለጉባት ሲሄዱ እሷን ከማይ ብላ ይሄንን ከማይ ብላ ባለሞቷል። በመጨረሻ ልጆቿን ከሰኘች በኋላ እሷ አባሮ ሄዳ ተሰቅላ ጠበቀቻቸው። እኚህ ልጆች ዛሬ ስፖንሰር አግኝተው በጥሩ ሁኔታ ይገኛሉ። እናት ግን ሄዳለች። ብዙ እናቶች ይሄንን የሚገጥማቸው ልጆቻቸው ትምህርታቸው ያቋረጡብን ብዙ አሉ። ለምሳሌ ነገራችሁ በሀዲያ እማወራዎችን እንረዳለን። ከ125 እናቶች 189 ተማሪዎች ትምህርት አቋርጠውባቸው የጨለመባቸው አሉ። እንደዚሁም አዲስ አበባ ብዙ ተማሪዎች በቤት ኪራይ በተለያዩ ምክንያት መማር አቅቷቸው ትምህርታቸውን አቋርጠው ቤት ቁጭ ብለዋል። የዛሬው ፕሮግራም 2000 እናቶች 2000 ተማሪዎችን ትምህርት ለማስጀመር ለመርዳት 300 እናቶች የጨለመባቸውን በገቢ ማስገኛ ማደራጀት እንደዚሁም 500 ህፃናትና አረጋውያን ቋሚ ስፖንሰር እንዲያገኙ ማድረግ ስራ አጥተው አስተምረናቸው ስፖንሰሮች 18 ዓመት ከሞላቸው በኋላ ስፖንሰራቸው ያቋርጣል። በቤት ቁጭ ያሉትን ስራ ለማስያዝ እዚህ ብዙ ባለሀብት ስላላችሁ የስራ እድል እንዲሰጡ እና እነሱ ደግሞ ታናናሾቻቸውን እንዲረዱ ለማድረግ ሌላው ደግሞ ኮሌጅ ውጤት አምጥተው እንደዚሁም ውጤት ያላመጡ ያቋረጡ ስላሉብን እነሱ ደግሞ እዚህ ያላቸው የኮሌጅ ባለሀብቶች ለነሱ ነፃ የስራ እድል እንዲሰጡ ይህንን አጋጣሚ ተጠቅመን ትልቅ አላማ ይዘን የተገናኘ ነው። እርግጠኛ ነን ትኬት በምንሸጥበት ሰዓት ሁሉ አላማውን ገዝታችሁን ነው እዚህ የመጣችሁን። ከዚህ ከተመለሳችሁ በኋላ መክሊታችሁ እንደምታበዙ እርግጠኛ ነኝ። እኛ እያለን እናት ራሷን ሰግላ መሞት የለባትም። እኛ እያለን ህፃናት እያለቀሱ ምግብ አጥተው በየትምህርት ቤት መደፋት የለባቸው። እኛ እያለን 8ኛ ክፍል ጨርሰው ጫማ አጥተው በጫማ ምክንያት ሀይስኩል መሄድ አቅቷቸው ጎዳና
እና ጫማ ሰባስበን አልባሳት ሰባስበን እነዚህ ሃይ ስኩል የሚገቡ ወጣቶችን ማስተማር አለብን። ኢትዮጵያ ደሃ ነች፣ ሀብታም ነች። እናንተን የመሰለ ብዙ ዜጎች አሏት። ዲያስፖራዎች አማራችን የሚገኙ ድንቅ ስራ ይሰራሉ። ይሄንን አስተባብረን መርዳት አለብን እላለሁ። በመጨረሻ 25ኛ ዓመታችንን ረጅም ጉዞ እንግዲህ በሜትሮሎጂ የተጀመረ 35,000 ህጻናት በዚህ ሰዓት እንረዳለን። ወደ 9,000 እናቶችን አደራጅተን በ25 ከተማ ዛሬ ለንቨስተር የደረሱ እናቶች አሉ። ወደ 4,000 ወጣቶች በጥሩ ሁኔታ ተደራጅተው ጥሩ ስራ እየሰሩ የሚገኙ ወጣቶች አሉ። ከ500 በላይ ከቫይረሱ ጋር የሚኖሩ በጣም በጥሩ ሁኔታ የሚገኙ አሉ። ይህንን ሁሉ የምናከብርበት ለኤግዚቢሽን ማዕከል 25ኛ ዓመታችን እናከብራለን። የምናከብረው እዚህ ካላችሁ ቤተሰቦቻችን ጋር የምናከብረው በሰላም ለዛ ያደርሰን። ይሄንን እያልኩ እንግዲህ ጥሪያችንን አክብራችሁ የኔ ችግር ነው ድጋሚ ስልክ እንኳን አስፈልገኝም ብላችሁ እስ ያላችሁት ሁሉ በድጋሚ እያመሰገንኩኝ የዛሬው እንግዳ ትልቅ እንግዳ ነው ያለን። ከዲሲ የመጣ በጣም ትንሽ ልጅ ነው። ገጽ ፍቅራችን በጣም የሚገርም ነው። አማኑኤል ሽመልስ ይባላል። ቤት እያጸዳ ወንድሙን እየተንከባከበ $20 በወር እየተከፈለው ረዴት የምትባል ልጅ ያስተምራል። በወንድሙ ስም እንደዚሁም ሌላ ታናሽ እህቷን አሁንም ደግሞ ሲስተር ትግስት ሌላዋ ሄዳ አይታ ስፖንሰር አድርገዋል። እስቲ ሽመልስ ምን ይለናል? በሲያት ገስ ስፒከር አድርገነው የዛሬ አመት የሚገርም ንግግር ነበር ያደረገው። ዛሬ አማኑኤልን ወደ መድረኩ ከእናትና ከረዴት ጋር ከረዴት እናት ጋር ወደ መድረክ ጋብዛለሁ። እነሱ የሚሉልን እንሰማለን። ፕሮግራማችን በጣም አጭር ነው እንዳትሄዱበት።